እንደዚህ ሚል ሰው አለ እዚህ ውስጥ አሁን እቺ እናት ልጅ ግንሷ አይ የራበው ሰው እንደዚህ ነው የራበው ሰው እንደዚህ ነው አይ ፕሮፌሰር ማማ ለኚህ እናት አሁን ትንቢት እናገራለሁ አሜን አራንድ ሰው ጮህ አሜን ይላል አሜን ይተንቢ ዋይ ትንቢት ልናገር ወይ አንድ ሰው ጮህ አሜን ይላል አሜን ኦ ኦ ኦኬ ጥያቄ ጠይቃለሁ እግዚአብሔር እቺን እናት እንደዚህ ሆና እየዘለለች ጥያቄዋን ላይመልስ ይችላል ብላችሁ ትጠራጠራላችሁ እግዚአብሔር ሰምቶ የሚመልስ አምላክ ነው አሜን ያው አምላክ ለክሶ ይዛን የመጣችሁ ሸክም ይዛን የመጣችሁ ማሚ ቀበሌ 02 ምንድነው ቀበሌ መኖርበት ነው ቀበሌ 02 ቀበሌ የት ሀገር ነው ከናይ ፕሮፌሰር ፕሮፌሰር አሁን አቃቂ ላይ ያለው ሰው ሁሉ ሊያርፍ ነው አሜን አሜን አንድ ምነቅለው ነገር አለ አሜን እግዚአብሔር እዚህ ምዛም ነው አሜን እጆቹን ዘረጋል ጣላቶች ይነቀላሉ አሜን ይነቀላሉ ማሚ ማሚ አንድ በሜንታል ዲስኦርደር በጭንቅላት እብደት የተያዘ ልጅ አየው እብድ ልጅ አየው ማለት ልጅ ነው የህቴ ልጅ ናት እብድ ሜንታል እብድ እንደብድ ያረጋታል እንደብድ ያረጋታል ማዳቪያ ካራ የት ነው ያለችው እሷ እዛ ነው ያለችው ዱከሞስ ደሻታል ቆይ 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 ልጅሽ ቤት ነው ወሰድሻት የእህትሽ ልጅ ነች አንቺ ደግሞ እሷ ነው ወሰድሻት እዛ እሷ ጋር ነው ዱከም ላይ ነው ግን የእግዚአብሔር መንፈስ እዛ ያንቺ እህት ያለችበት ቦታ ላይ አንድ ስማየው ሰአዳ የምትባል ሴት አየው እቺ ሴት ከባድ የጥንቆላና የሟርት ስራ የሚሰራበትን መንፈስ የተሸከመ ሰው አየው እቺ ልጅ የተወጋችው በዚህ መንፈስ ነው እኔ አሁን ቃል አወጣለሁ የዚች እናት እንዲዘለው አይደለም right now የእብደት መንፈስ ልብስ እንደሚወልቅ ከሷ ላይ ይወልቃል እዛ ስራ ተሰርቷል አንድ ሰው አሜን አላለም ወይ አሜን ምን ሰው አሜን ይበል አሜን ኦ ነገር የተቀየረ ይበል አንድ ሰው ማሚ ሂጂ እግዚአብሔር አምላክ ስሙ ይባረክ አሜን ሂጂ ከላይዋ ላይ አሁን የእብደት መንፈስ ወጥቷል አሜን የሟርተኛው ሟርት ተመቷል አሜን የሟርተኛው ሟርት ተገልብጧል እግዚአብሔር አምላክ ስሙ ይባረክ ነጻ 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 እግዚአብሔር አምላክ ስሙ የተባረከ ይሁን አንድ ሰው ጮህ አሜን ይበል አሜን ነንጂ ነንጂ ከታ ገብኔ መጣሽው አንቺ የመጣው ከሳና ነው መኖር አዲስ አበባ እ የመጣው ከሳና ነው ምኖሩ አዲስ አበባ ነው ምትኖሪው ግን አዲስ አበባ ነው እግዚአብሔር ዛሬ ላንቺ ታምራት ያረጋል አሜን ግን አንድ ነገር እናገራለሁ እቺ ልጅ የሚያሻግር ቅባትም እግዚአብሔር በላዩ ላይ ያረጋል ብሏል አሜን የሚያሻግር አሜን ለብዙ ሰዎች የሚሆን አሜን እግዚአብሔር አምላክ የግንቦት ወር ላይ ልደታ የሚባል ግንቦት ልደታ የሚባል የለም እ ባል አለ አይደለም ግንቦት ወር ላይ የተወለደ ሰው አየውና 29 አመት ማን ነው 29 አመት ግንቦት የተወለደ ወይ ለኔ 29 አመትሽ ነው ዛሬ ተአምራት ይሆናል 1 2 3 4 5 6 7 ሰው አየው ያንቺው ይችላል አንድ ከአገር ውጭ አየው እ አምስት አላችሁ እዚህ አንቺን እግዚአብሔር አምላክ ይቀባል ጋኒ አቮክላ ፕሪዲያማ ካንቺ በላይ ያሉት ሁለቱ ማን ናቸው የት ነው ያለችው እሷ ውጭ ሀገር ነው ያለችው ፎቶ አለሽ መጻፍ ውስጥ አስገብቼ ጸልይሽላት ምን ብላሽ ነው እሷ ትንሽ ይከብዳታል ስራ ሴትዮዋ አንቺ እጅሽ እንደዚህ አሜን እዛ አሰሪዋ ያንቺ ታላቅ ነች ወደዚህ አንተ ማጋዲያ ቡራባዲያ ማስ አረብ ሀገር ያለች የዚች እህት እግዚአብሔር አምላክ አሁን ነጻ ሲያረጋት አየው የጠላት ክንፎች ሲሰበሩ አየው አንድ ሰው ጮህ ግን አሜን አላለኝ
ስለተ ከታተላችሁን እና መስግናለን ያኑን ቲንግ ቴሌቪዥን ያራ ሰዓት አገልግሎት ከቤት ሆነው ለመከታተል የምትፈልጉ ቀጥሎ ያለውን የኢትዮ ሰዓት ፍሪኩዌንሲ ይጥቀሙ። ፍሪኩዌንሲ 11605 ሲምቦል ሬትስ 45000 ፖላራይዜሽን ሆሪዞንታል። እንዲሁም ሁልጊዜ የምንለቃቸው አዳዲስ ፕሮግራሞች እንዲደርሱ ፕሮፌት ደረሰላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ። የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቷን ይጫኑ። በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባርኩበትና እንዲጽናኑበት ይሁን። በእግዚአብሔር የተወደዳችሁ ውድ ያኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል። ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁን መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ እስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ። በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰላቀው በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል እስክሪኑ ላይ ባሉት ስልክ ቁጥሮች ደውለው መመዝገብ የሚችሉ መሆኑን በደስታ እንገልጻለን። የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጂማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደ ቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ